سلام سلام اندين ناچو يدرا تيو بيتا سبوچ زارين باد ديسي فيديو ويومات چالو عبرا چوين دكوجو ايا غابس كوين لزاري جلا چو يامت بوت فيديو مزوچا چو بسلکا چو سكرين ريكار دارگا چو يم بسلکا چو تاكرسا چو يوتيوب لأي پوست ستارگو جيو فوت وچن ويم اپلوڈ ستارگو كما هالي بچاني نان تمسل كدارنا كدار يالو باك گراوندو ويتو كورنا ميوان وينا چنا ميوان سلازي نا يهنن اندي تارگن بميامر ديزاين نا بميامر لوگو اندي تارگن زي لي بمسل لي اندي متملكتوت هم بزوشتاچو يلقاكاچو تيالو زي نيونو ينيونو متملكتوت اينات فيديو نو يلقاكاچو يالو گين اندي تدمو اني ملقبتن يو كگون اندي متوت بفيديو اندي زي هارگن اندي تنلقالن يميلون نگر اساياچو يالو ابراچو ينقوجو لذي چانال ادسي هوناچو چانالاچن سبسكرايب ادرگو اندي فيديو كتمچاچو لايك نا شير ماراگاچو نا ترسو يالكوين ودا فيديو گبالو مالك عم نجري ين نجر سن سرعة من دون ميت تبقى بين ميلون نجر عند باندا سيئة شوالو ين لما سرعت مياس فلقون يا جرين سكرين يونا يسلك إيميجنا كا جوجل لي داونلود مارجن نشلالن ديوم يا موبايل أشين باك جراوند من لون نجر داونلود نارجالن مالتنا إن هلا جزء هون ما سيئة شو داونلود أرجع وصل هونا إني داونلود يا ركوتن أساسية شوالو كريني الكوتش زي لين دم تملكه توت بي إن جي فورمات نو داونلود سنارج يم نارجو كذا وش دمو هنيه هلا تاني ودمو باك جراوند ميون نو لنا نتلا سيء وارد ركوتنو دزي وارد هلا هل إيميجو شالو نازين كت تا تيليجرام شانل لي أسكم تاچل لا شوالو تيليجرام شانل لينك دمو كتاي كد سكريبشن بوكس لي ماغنيت تشل لا شمالنو سلزي ودمو جمرو سرachen سنجبا መጀመሪያ ላይ ባክግራውንዳችን ብዙ ጊዜ ስክሪናችን ዩቲዩብ ላይ ምን ለቀው ስክሪን ሳይዙ 16 በ9 ሬሾ ነው ስለዚህ ያንን ለማድረግ መጀመሪያ ያው ይሄን ምስል ከመረጥኩ በኋላ ኤዲት ጋር ገባና ኤዲት የምትልዋን ክሊክ አረጋታለሁ ከዛ ኤዲትን ካረከው በኋላ ትራንስፈር የሚለውን ዝነካው በኋላ ሬሾ የምትልውን ነካና ነው እዚህ ጋር እንደምትመለከቱት እናሳያችሁ በስል እዚህ ጋር እንደምትመለከቱት የተለያዩ ዲዛይኖች አሉ ስለዚህ እኔ የምፈልገው ማን ነው 16 በ9 ሚሊዮን እዚህ አከብብኳትን እመርጣታለሁ ማለት ነው ስለዚህ እቺን ከመረጥኩ በኋላ ይሁን እንደምታውቁት ስክሪኑ ሳይዝ ላይ ይመጣልኝ ይሄንን ገተታረግና ስክሪኑ ያው በዚህ ልክ እንድትመጣልኝ ያረጋታለሁ ለምን ዩቲዩብ ላይ የምንለቀው ቪዲዮ በዚህ ሳይዝ እንዲሆንልን ስለምንፈልግ ነው በዚህ ሳይድ ከክሮፕ ካረግነው በኋላ እዚህ ቸሬት ምልክቷን እናካታለን ይሄው እንደምትመለከቱት ቪዲዮ በዚህ መልኩ እንትን ፎቶ በዚህ መልኩ ክሮፕ ተደርጎልኛል ማለት ነው ስለዚህ ይሄንን እንደዚህ ከሆነልኝ በኋላ ምንድነው ማረገው እዚ ላይ ቅድም ያያችሁትን በመስሉ ተመለከታችሁትን ግሪን ስክሪን ፎቶ አመጣዋለሁ ማለት ነው የስልክ ፎቶ ስለዚህ ዲኮሬሽን የምትለውን እዚህ ጋር ክሊክ አረን እንደጫነና መልሼ ላሳያችሁ ዲኮሬሽን የምትባለው እዚህ ጋር ያከበብኳት ባረንጓዴ ያከበብኳት ናት እሷ ላይ ክሊክ ሳረግ ምንድን ይመጣልናል እዚ ላይ እንደምትመለከቱት በመስሉ ኢሜጅ የምትለው ተመጣልናል ስለዚህ ኢሜጅን የምትለውን ክሊክ አንዴ ሳረግ ቀጥታ ምንድነው የሚያማርጠኝ ወደ ጋላሪ ሄዶ ነው የሚያማርጠኝ ስለዚህ ጋላሪ ሊሄድና የኔ ግሪን ስክሪን ፎቶ የምፈልገውን የዚህ መጀመሪያ ላይ እንደምትመለከቱት ላሳያችሁ እዚህ ጋር የኔ በአረንጓዴ ያከበብኩትን የግሪን ስክሪን ፎቶ መርጠዋለሁ ማለት ነው ለመጀመሪያ ጊዜ ከዚያን ከመረጥኩት በኋላ ይሄን ፎቶ እዚህ ጋር መጣልኝ ይሄንን ድራግ ያረኩኝ በምፈልገው ሳይዝ ልክ እንዲያርጌ እዚህ አመጣለሁ እዚህ ከመጣልኝ በኋላ እዚህ ጋር የሬት ምልክቷን እናካታለሁ በዚህ መልኩ መጣልኝ ማለት ነው ስለዚህ ባክግራውንዳችን የመጀመሪያው ይሄን ይመስላል ማለት ነው እዚህ ላይ መጨመር ምን ፈልገው ካለ ለምሳሌ ይሄን የዩቲዩብ ሎጎ መጨመር ፈልግ አሁንም እዚህ ዲኮሬሽን ጋር ገባና ኢሜጅ ላለው ከዛ ጋላሪ እንነካና ደራቲው የሚል ፎልደር አለ እንዚህ ደራቲው ላይ መጣና ምንጭ ሎጎን እናካታለሁ ከዛ የሎጎ እዚች ጋር ተመጣልኛለኝ እንዲች አርጌ ተበባረግና እዚች ጋር ምን አረጋታለሁ እዚ ልክ አርጌ የሬት ምልክት አነካለሁ በዚህ መልኩ
የስካችንን ፎቶአችንን መጀመሪያ በዚህ መልኩ እናሰራለን ማለት ነው። ከሰጨረስነ በኋላ እዚች ጋር ምንድነው ምንላ ሴቭ እንላታለን። ያው እዚች ጋር ላሳያችሁ በመልከት እዚች ጋር ሴቭ እንላታለን። ሴቭ አረጋግልን ማለት ነው። እንግዲህ ፎቶአችን ሰርተን ከጨረስነ በኋላ ምንም የሚባል አፕሊኬሽን አለ እዚህ ጋር ካፕከት የሚባል አፕሊኬሽን አለ። የዚህን አፕሊኬሽን ሊንክ ከዲስክሪፕሽን ቦክስ ጋር ወይም ከቴሌግራም ቻናል ጋር አስቀምጥላችኋለሁ። ይህን አፕሊኬሽን እንከፍታለን። ይህን አፕሊኬሽን ከከፈትነው በኋላ እዚህ ላይ በምስሉ በአረንጓዴ እንዳከበብኩላችሁ ኒው ፕሮጀክት የምትለውን እንነካለን። ኒው ፕሮጀክት የምትለውን ከነካም በኋላ ቀጥታ ይከፍትልናል። ሲከፍትልን ምናምንም ይመጣልናል ፎቶስ እና ቪዲዮስ ሚል ይመጣልናል ማለት ነው። ስለዚህ እኛ አሁን ላይ መስራት የፈለግነው መጀመሪያ ልንለቅ ያሰብነው ቪዲዮ ስለሆነ ቪዲዮ የሚለውን እንጫንና ቪዲዮን ከተጫንን በኋላ እዚች ጋር የምንፈልጋት ቪዲዮ እንመርጥና አድ እንለዋለን። አድ ካልነው በኋላ ወደዚህ ወደ ጎን እንዲገትትና እዚች ጋር በአረንጓዴ እንደማከብላችሁ ፎርማት የምትላለች ፎርማት መጀመሪያ ፎርማቱን የሚያስላለበት ፎርማቱ ስንት በስንት ነው መስተካከል ያለበት የሚለውን ቅድም ፎቶ እንዳዘጋጀንበት ፎርማት የምትለውን እንመርጣታለን። ፎርማት የምትለውን ከመረጥን በኋላ ቅድም ልብ ብላችሁ ከሆነ ፎቶ ስናዘጋጅ 16:9 በሚል ነው ያዘጋጀ ነው። ስለዚህ 16:9 የምትለውን እዚህ በአረንጓዴ ከበብኩላችሁን እንመርጣታለን። ይህን ስንመርጣት የፎቶ በዚህ መልኩ ይቀመጥልናል ማለት ነው። ይህ ከተመለጠልን በኋላ ባክ ብለን ከመጣልን በኋላ ባክ ብለን እንመለስና ይኸው እዚህ እንደምትዋት ኦቨርላይ የምትላለች በአረንጓዴ ላክብላችሁ ኦቨርላይ የምትላለች እችን ኦቨርላይ የምትለውን አንዴ እንጫናለን። አንዴ ስንጫን ምን የምትል ትመጣልናለች? አድ ኦቨርላይ የምትል ትመጣለች። እዚህ በአረንጓዴ እንዳከበብኩላችሁ ማለት ነው። እችን አድ ኦቨርላይ የምትለውን አንዴ እንጫናለን። አንዴ ከተጫነ በኋላ አሁን ቅድም ቪዲዮ አስገብተን የለ አሁን ምን የሚለውን ነው የምንጫን ማለት ነው። ፎቶ ለምን የሰራነውን ኤዲት ያደረግነውን ፎቶ ልናስገባ ስለሆነ እዚች በአረንጓዴ ከበብኩላችሁ ፎቶ የምትለውን እንጫናለን። ፎቶ የምትለውን ከተጫነ በኋላ ቅድም ኤዲት ያደረግነው ፎቶ እዚህ ላይ በተራ ቁጥር አንድ ላይ በአረንጓዴ ያከበብኩት እዚህ ላይ መጥቶልናል። ይችን ሴሌክት እናደርግና እዚች ጋር በተይ በቀስት ምልክት በአረንጓዴ ያከበብኩላችሁን አድ የምትለውን እንጫናለን። አድ ስንለው ይኸው ከፎቶ በላይ ሆኖ መጣልን ማለት ነው። ስለዚህ የዚህንም ከመጣልን በኋላ ያንን በእጃችን ጫንንና በስክሪኑ ልክ በቅድቡ ስክሪን ልክ እንዲመጣልን እንደዚህ አድርገን እናስተካክላለን። ይህን ካስተካከልን በኋላ ምንድን ነው የምናደርግ ፎቶውን እስከ ቪዲዮ መጨረሻ ድረስ እንዲያደርገን ድራግ አድርገን እንስበዋለን። እስከ ፎቶ መጨረሻ ወይም እስከ ቪዲዮአችን መጨረሻ ድረስ ልንለቅ እስካሰብነው መጨረሻ ድረስ ቪዲዮ እንሰባለን ማለት ነው። ይህን ከሳብን በኋላ ምንድነው እንመለስና ይህን ወደተይ ይህን ከተይ በአረንጓዴ ማከብላችሁ እንደዚህ ወደዚህ እናንሸራትተዋለን ማለት ነው። ወደዚህ አቅጣጫ እናንሸራትተዋለን። ስለዚህ እንደዚህ እያረግን ስናንሸራትተው ምን የሚል አማራጭ ትመጣልናለች? የዚህ በአረንጓዴ እንደማከብላችሁ ከታውት የምትል አማራጭ ትመጣልናለች ማለት ነው። ከታውት የምትለውን አንዴ ከነካነ በኋላ ሶስት አማራጮች ይመጡልናል። ከዚህ ከሶስት አማራጮች ክሮማኪ የምትለውን የዚች ጋር በአረንጓዴ ያከበብኩላችሁን እሷን እንጫናለን። ክሮማኪ የምትለውን ስንል ከተጫነ በኋላ ይኸው ላይ እንደምትመለከቱት ይሄ ክብ ነገር ይመጣልናል። እዚህ በአረንጓዴ እንደማከብላችሁ ይህን ክብ ነገር ከለር ፒክ ነው። እዚች ከለር ፒክ የምትለው ላይ ነው ያን ስንጫን የምንመጣልን። ስለዚህን ገተት እናደርግና ሙሉ ለሙሉ አረንጓዴ እስኪሆን እንጠብቀዋለን። አረንጓዴ ሲሆን ስንጠብቀው ምን ይመጣልናል? እዚህ ላይ ኢንተንሲቲ እና ሻዶ የሚሉ ኦን ይሆኑልናል ማለት ነው። ስለዚህ በአረንጓዴ እንደማከብላችሁ እዚች በአረንጓዴ ከበብኩላችሁ ኢንተንሲቲ የምትለው እንጫናለን። እሷን ከተጫነ በኋላ ይኸው ከሚመጣልን ከታች ላይ ወደ ጎን ገተት ስናደርገው ይሄን ይኸው እዚህ ታች ጋር እንደምትመለከቱት ይሄን ወደ ጎን ገተት ስናደርገው በምን ያህል መልኩ እንደሚቀይርልን ቀጥታ ቪዲዮ መጣልን ማለት ነው። አረንጓዴው ጠፋልን ማለት ነው። ስለዚህ እዚህ እንደዚህ ከሆነልን በኋላ እዚች ጋር የራይት ምልክቷን እዚች ጋር በአረንጓዴ ያከበብኩላችሁን የራይት ምልክቷን ራይት እንላታለን ማለት ነው። ያ ስናደርገው ቀጥታ ምኑ መጣልን? ቪዲዮ መጣልን ማለት ነው። ቪዲዮ ከመጣልን በኋላ አሁን ቪዲዮ በትክክል ገብቷል አልገብቷል የሚለውን እንዲያደርገን ኦኬ ፎቶ ላይ ነኝ። አሁን ቪዲዮውን ከላይ መርጥና ቪዲዮ እንዲያርጌ ይኸው በስልኩ ልክ እንዲገባልኝ ማለት ነው።
اندي ارجن اندي استاكل نارجوالن اون يزك فيديو اتشن بزي مالكو اندي استاكل نارجوالن مالتنو ين كارجن بحالا انجدي سراتشن انجرسن مالنو زي سبسكرايب يادوكو ميل تكست مصعب فلق مجمري عليه زي بارن قادم ما كبلاش لي تكست ይችን ቴክስት የምትለውን መርጣለሁ። ይችን ቴክስት ከመረጥኩ በኋላ እዛ ላይ ይመጣልኛል ኢንተር ቴክስት ይላል። ይሄው እዚህ ከታይ ዳር መጣልኛል። ይችንም አሁንም እስከምን ድረስ ከገጥታታለሁ ከታይ እስከ መጨረሻው ድረስ ውጭ ላይ የምትሆን ስለሆነ እንደ ባክግራውንድ እንደምታገለግለን ስለሆነ ቴክስቷን እስከ መጨረሻው ድረስ ከገጥተትኩ በኋላ ላይ ያለችውን ቴክስት እንዲድራግ አረግና እዚች ጋር እንዲቻርግ ያመጣታለሁ ማለት ነው። ከዛ እቺን ካመጣው በኋላ ኢንተር ቴክስት የሚለው ላይ ሰብስክራይብ በማድረግ ሰብስክራይብ ያድርጉ። ሰብስክራይብ ብዬ እንጽፋለሁ። እናንተ የሚመቻችሁን ነገር መጻፍ ትችላላችሁ። የምትፈልጉ እንዲሆንላችሁ የምትፈልጉትን ነገር ይሄን እንዲካረኩ በኋላ ይሄን እንደዚህ ካረኩ በኋላ የቴክስቱን ገብተን ያለም ስታይሎች አሉ። የተለያየ ስታይሎች ይሄው ስታይል ከፈለጋችሁ እንደዚህ ያከበብኩት ጋር ስታይል ጋር ተመጡና ስታይል እንትነካላችሁ። ከዛ ስታይል የምትለውን እዚህ ጋር ሁለተኛ ጋር ያከበብኩትን እንት እንትነካታላችሁ። ከዛ ከመረጣችሁ በኋላ መንፈልጉት ስታይል መንገድ ማስተካከል ትችላላችሁ ማለት ነው ቴክስቱ። ያው የካፕከት ብዙ የሚታይ ነገር አለ። እኔ ለዛሬ ላሳያችሁ ፈለኩት ይሄን ብቻ ስለሆነ በዚህ አጠቃልላለሁ። በዚህ መልኩ ያዘጋጃችሁ ምን ለቋቸው ቪዲዮዎች ውበት እንዲኖራቸውና ለሰው እንዲታዩ ማድረግ ትችላላችሁ ማለት ነው። ይሄን ከጨረስን በኋላ እንዴት አርገን ሰብ እናረጋለን የሚለውን ነገር ላሳያችሁ። ያው እዚች ጋር ከምትመለከቱት ቆይ ባረንጓዴ ላክብላችሁ። እዚች ጋር እንደምትመለከቱት እዚች 7 ከ20 ምትል በአረንጓዴ ላክብላችሁ። አሁንም ቅድም ተነብሮብኛል እዚች ጋር ላይ ስትነኩት አማራጭ ይመጣል። ከዛ አማራጩ ምንድነው? ሬዞሉሽኑ በ7 ይሁን በ1080 ነው። ስለዚህ ኳሊቲ እንዲኖረው እኔ ብዙ ጊዜ 1080 ነው ማረገው። ይችን ወደዚህ ግትታረግና 1080 ላይ አረጋታለሁ። ይሄን ካረኩ በኋላ ወደዛው መልስና ከዛ በኋላ ይሄን ቪዲዮ አፕሎድ ለማድረግ ምንድነው ምንጫ ነው እዚች ጋር ሚያከብብኳትን አከብብኳትን አንዴ ነካስ እናረጋት ቪዲዮአችንን ይጭንልናል ማለት ነው። ስለዚህ በዚህ መልኩ እየጫነልን ይጨርሳል። እንደዚህ ያረገ ይጨርሳል ማለት ነው። ከዛን ከጨረሰ በኋላ ቪዲዮ በምን መልኩ እንደሚመጣ አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁን አትርሱላለሁ። ደግሞ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን ንኩ በማለት እንግዲህ ቀጣይም ብዙ አስተማሪ ቪዲዮዎችን እንጀላችሁ እመጣለሁ ማለት ነው። አሁን ይኸው እንደዚህ አርክን ጨረስን። ይሄን ከጨረስን በኋላ እዚህ ላይ ቀጥታ ወደ ቲክቶክ ሼር ማድረግ እንችላለን። እንደምትመለከቱት ቲክቶክ ጋር ሼር ማድረግ እንችላለን። ቀጥታ እዚሁ ጋር ያያለ ሴቭ አርገንም እንደገና ማስገባት እንችላለን። ወደ ፌስቡክ፣ ወደ ኢንስታግራም አዘርስ ብለን ደግሞ ወደ ዩቲዩብ ሁላ ማድረግ እንችላለን። አሁን የጋር ኔትወርክ ስለሌለ ነው እንጂ ወደ ፈለግነው ማድረግ እንችላለን ማለት ነው። ደን እዚህ ላይ ፕሌይ ብለን እንመልከተው እስቲ። አያችሁት በምን መልኩ እንደሚያጫውትልን? እንደዚህ አርገን ደን እንላለን። ከዛ በኋላ ይሄን ከጨረስን በኋላ ንግባና ጋለሪ ጋር እስቲ እየሰራ ነው ቪዲዮ በምን መልኩ ተቀምጦልናል የሚለውን እንየው። ኒው ጋለሪ ራስ እንገባ። ያው እዚህ መጀመሪያ ላይ መጥቶልናል። እንየው በዚህ መልኩ ፕሌይ ብለን ብንየው ስክሪኑን ምሮት ተታርገን ብንየው በዚህ መልኩ እየሰራ ነው ቪዲዮ እንደዚህ መልኩ ተሰርቶልናል ማለት ነው። ይሄን ዩቲዩብ ላይ ብናረገው በጣም በሚያምር መልኩ እንደዚህ ሆኖ ይታየናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ።
እንዲሁም የምላቃቸው ቪዲዮዎች ቶሎ ቶሎ እንድደርሳችሁ ቪዲዮውን ምልክቱን መንካቱን አትርሱ በማለት የዛሬውን ቪዲዮ በዚህ ጨርሳለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ባይ ባይ።